Legye tulip gancsön. Eddig enne zárjó, mi lesz szájgága, meszóan szikkeffel lelítusz kinega, ወዳጅ ፍጥቁ ነፍሱን ይማረና ይሄን ቃል ነገረኝ ከናደራው ጫና የትውልድ መንገዱ አይደል አልጋ ባልጋ ምላስህን እጠፍ እጆችህን ዘርጋ ሩቅ ነው ጉዟችን አገር ለመፈወስ ላፍታ ሩጫ ብለህ ትንፋሽን አትጨርስ ጠጣሩ እየላለ ልቡ እየከረረ ይፈተናል ነገር ከመረረ በካፌው ተደብር አይለቅብህ ትግስ ያስፈልጋል አቅም የዶፉ ዝናብለት እስከ ዛሬ ድረስ የዚህ የምክር ደውል በየትውልድ ውስጥ ሲጮህ ይሰማኛል እና ጠይቃለሁ ትውልዶቹን ሁሉ ያኛው ያንን ኖሯል ይሄኛው ይህንን ይህን ትውልድ ከዚያ ጋር ምን አጣለው አሁን ይህ መጣ ያ ቆየ ብዙ አይለያይም ወንዝ ወር አይቀር ጅረት ሲጠራቀም ደጉን እኔ በቃ ክፉን አንድገም ከዚያኛው መካሰስ ይህን በምን ሊክስ አረ ለነገጦስ መርዝ እንዳንተነስስ ይሄኛው ያኛውን በኋለ ሲራገም አባት ልጁን ቁልቁል ሲወቅስ ቢከረም ምኑ ፈውስ ይሆናል ህመም ቢጠራቀም ወደድንም ጠላንም የሚመጣው ባቡር ካልተመለሰው ጋር አይወዳደርም ከየትውልዳችን ደጉን እንያዝ እንጂ ክፉን አንድገም ወዳጄ ልቤ ሆይ በካፊያው አትነብር አይለቅብህ ትዕግስት ያስፈልጋል አቅም የዶፉ ዝናብለት ባይን እየተያየን እንድንረሳሳ ማን ይሆን ሆድ ለሆድ ያናከሰንሳ ሁሉ ባለተራ የወር ተራ ከፋይ መሆኑን ዘንግተን ጽዋው ይሰበር ወይ ደግሞ ለማን ጥቅም ደግሞ ስለማን ሲሳይ ትውልድ አልፎ ትውልድ መምጣቱ አይቀርና እግሩ ይኑር እንጂ አይዟችም አይጠብም ደጓራ ጎዳና ሁሉ በየጊዜው እንደገዘው ይራመዳል ገና ሰኔ 10 2004 ዓ.ም ለየተውልጅ